ሰላም ሰላም ጤና ይስጥልን አድማጮቻችን ለለተ አርብ ጥቅምት 26 ቀን 2014 ዓመተ ምህረት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ስርጭት ከዚህ ሰዓት ጀምሮ ለቀጣይ 1 ሰዓት ከእናንተ ጋር የሚቆየው የሚዲያ ዳሳችን ተጀምሯል። እንደሚታወቀው እንግዲህ የሚዲያ ዳሳችን በተለይ በታላቁ የኢትዮጵያ ዳሴ ግድብ ዙሪያ ከተለያዩ የአረብ ሀገር መገናኛዎች በተለይ ደግሞ ከሱዳንና ከግብጽ የተጻፉ የተለያዩ ምንጮችን ወደናንተ አምጥተን በስፋትና በትንታኔ የምንመለከትበት ጉዳይ ነው። በፕሮግራማችን ላይ ደግሞ ሐሳብ አስተያየት ጥቆማ ካላችሁ በስልክ ቁጥሮቻችን በ0115543316 በ0115543319 ላይ ልትደውሉልን ትችላላችሁ። 6804ን በመጠቀም አጭር የጽሑፍ አሊያም የድምጽ መልእክት ልታደርሱን ትችላላችሁ። በሀገር ውስጥ እንዲሁም ከሀገር ውጭ ያላችሁ በመላው ዓለም በዌብሳይት አድራሻችን www.awashfm.net ላይ ልትከታተሉን ትችላላችሁ። በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልታደምጡን ትችላላችሁ። ፕሮግራሙን እየመራው ጥላሁን ታደሰ እንዲሁም ዋና አዘጋጁ ዑመር መኮንን በቴክኒኩ ስንታየው ለማ ከእናንተ ጋር የምንቆይ ይሆናል። ዑመር እንደምን አደርክ? እንኳን ደህና መጣ። ሰላም ነኝ። እንኳን ደህና ቆያችሁ። ሁሉ ሰላም? ሁሉም ሰላም። እሺ፣ ምን ጉዳዮች ይዘናል እስኪ ዛሬ? እሺ፣ አመሰግናለሁ። እንግዲህ ዛሬም ከተለያዩ የአረብ ሀገር መገናኛ ብዙሃን በተለይም ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘና እንዲሁም በአጠቃላይ ሰሞንኛው የኢትዮጵያ ጉዳይም እንደዚሁ በምን አይነት ሁኔታ ያያዩት ነው የሚል ጉዳይም አለ። እሱን መጨረሻ ላይ ምን መለከተው ነው የሚሆነው። እንግዲህ የመጀመሪያው ርዕሰ ጉዳያችን የሚሆነው በኢትዮጵያ ህዳሴ ግድብ ምክንያት የተፈጠሩትን አለመግባባቶች ለመፍታት የዲሞክራቲክ ኮንጎ የሚያደርገውን ጥረት አልሲሲ አደነቁ የሚል አንድ ጉዳይ አለ። እሱን እንመለከታለን። ሌላው ከድርድሩ ጋር በተያያዘ ወሬም የለም እንደ ወሬ ጠፍቶናል እያሉ ነው ግብጾችና፣ ይሄን በተመለከተም ከትንታኔ ጋር በሰፊው የምንመለከተው ነው የሚሆነው። ሌላው ሶስተኛው ጉዳያችን የኢትዮጵያ ህዳሴ ግድብ ቢናድ ወይም ቢደረመስ የግብጹ ሰደል አዲ ግድብ ለችግር ይዳረግ ይሆን ሲሉ ግብጾችም አሁን እንዲያነሱት ጉዳይ አለ ከዚህ ከኢትዮጵያ ህዳሴ ግድብ ጋር እና የጄፍሪ ፌልትመን መምጣት ወደ ኢትዮጵያ መምጣትም እንደዚሁ አንድ ሌላኛው አጀንዳችን ነው የሚሆነው። ከዚሁ ጋር ተያይዞ እናነሳቸው በርከት ያሉ ጉዳዮች አሉ። የጄፍሪ ፌልትመን መምጣት ምን ማለት ነው? ምን ያሳያል የሚሉ ነገሮች አሉ። እንዲሁም ከዚሁ ጋር ተያይዞ የውጭ ጉዳይ ሚኒስትር ለዲፕሎማቶች የሰጡትም ደግሞ አንድ መግለጫ አለ፣ ማብራሪያ አለ። እሱን ከሀገር ውስጥ የተገኘ ነው፣ ግን ይሄኛውንም አብሮ ስለሚያጠናክርልን የምንመለከተው ነው የሚሆነው ማለት ነው። እንግዲህ እነዚህና ሌሎች ጉዳዮች ናቸው ዛሬ የምንመለከታቸው። ወደ ቀዳሚው ጉዳይ ነው የምንሄደው። ድርድሩን በሰላማዊ መንገድ ለመፍታት የዲሞክራቲክ ኮንጎ የሚያደርገውን ጥረት አልሲሲ አደነቁ የሚል መረጃ አለ። ዑመር፣ ከዚህን ጀምር እስኪ። በጣም ጥሩ። እንግዲህ የመጀመሪያው ርዕሰ ጉዳያችን በኢትዮጵያ ህዳሴ ግድብ ምክንያት የተፈጠሩትን አለመግባባቶች ለመፍታት የዲሞክራቲክ ኮንጎ የሚያደርገውን ጥረት አልሲሲ አደነቁ የሚል ርዕሰ ጉዳይ ነው ያለን። ይህንን የዘገበው አሊው ሙሳቢዕ የተባለው የግብጾች ጋዜጣ ነው። ኖቬምበር 1 የተጻፈ ነው። ምንድን ነው የሚለው? የአፍሪካን ጥቅም በዓለም አቀፉ መድረክ ለማስተዋወቅ ብሎም የአፍሪካን ጥቅም ለማስከበርና አህጉራዊ ደህንነቷን ለማረጋገጥ የዲሞክራቲክ ኮንጎ መንግስት ያደረገውን ትግልና ቁርጠኝነት የግብፁ ፕሬዚደንት አብዱልፈታህ ሲሲ አድንቀዋል ነው የሚለው። እንደ ፕሬዚደንት አብዱልፈታህ ሲሲ ከሆነ በተለይ በኢትዮጵያ ህዳሴ ግድብ ዙሪያ በተፈጠሩት አለመግባባቶች ምክንያት ሰላማዊ መፍትሄዎች እንዲመጡ የዲሞክራቲክ ኮንጎ ያሳየውን ቁርጠኝነት አድንቀዋል ነው የሚለው። በዚህ ዙሪያ ኢትዮጵያ አስገዳጅ ህግ ትፈርም ዘንድ እየተደረጉ ባሉት ድርድሮች ሁሉ ግብጽ በንቃት ተሳትፋለች ያሉት ፕሬዚደንት አብዱልፈታህ ሲሲ በቀጣይም ለዚህ ዓላማ ስኬት ጠንክረን እንሰራለን ብለዋል ነው የሚለው። ፕሬዚደንት አብዱልፈታህ ሲሲ ይህን ያሉት በአየር ንብረት ዙሪያ በተደረገው ጉባኤ ላይ ፕሬዚደንት አብዱልፈታህ ሲሲ ከጄፍሪ ፌልትመንና ከዲሞክራቲክ ኮንጎ ፕሬዚደንት ጋር በተገናኙበት ወቅት ነው ይላል። በመጨረሻም የዲሞክራቲክ ኮንጎና የግብፁ መሪዎች በተገናኙበት ወቅት እንደተናገሩት ከሆነ የሁለትዮሽ ግንኙነቶች በሁሉም መስክ ከዚህ በፊት ታይቶ በማይታወቅ መልኩ መሻሻል ማሳየቱንም አረጋግጠዋል ሲሉ ነው የጻፉት ማለት ነው። እንግዲህ ዘገባው በአጠቃላይ ይህንን ነው ይመስለው። ግን እዚህ ከድርድሩ ጋር በተያያዘ ያው በርከት ያሉ ጉዳዮችን እኛ ከዚህ በፊት በትንታኔም በምንም የምንመለከታቸው ነገሮች አሉ። ከዚህ ከድርድሩ ጋር በተያያዘ ደቡብ አፍሪካን ከዚህ በፊት በምን አይነት መልኩ ሲመለከቷቸው እንደነበሩ እናስታውሳለን። ደቡብ አፍሪካ ከዚህ ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ለኢትዮጵያ አዳልታለች በሚል
በጣም ሲወርፏቸው እንደነበረና ሲሰድቧቸው እንደነበረ የቅርብ ጊዜ ትዝታችን ነው። ከዛ በኋላ እነሱ ተስፋ ጥለው የነበረ በዲሞክራቲክ ኮንጎ ነበረ። ዲሞክራቲክ ኮንጎ እኛ ወደ ምንፈልገው መስመር ይገባልናል፣ ኢትዮጵያን አስገድዶ የአስገዳጅ ህግ እንድትፈርምልን ያደርጉልናል። ከዛም ባለፈ ደግሞ እንዲሁም መላውን የአፍሪካ ሀገራት በማስተባበር በኢትዮጵያ ላይ ጫና እንዲደረግልን ዲሞክራቲክ ኮንጎ የምንፈልገው ነገር ያደርግልናል ብለው ተስፋ አድርገው ገና የዲሞክራቲክ ኮንጎ ስልጣኑን ከመረከቡ በፊት በጣም በርካታ ዘገባዎችን ሲሰሩ ነበር። ግን ከዚህ ጋር በተያያዘ ያው እኛ ይሄ ዲሞክራቲክ ኮንጎ መጣም ሊቢያ መጣች ለቱኒዚያ መጣች ወደ አፍሪካ ህብረት ማቀፍ አለው ህግ አለው በዛ መሰረት ነው እንደ ድርጅት እንደ ተቋም ነው የሚንቀሳቀሱ እንጂ ከዛ በተለየ ምንም ነገር ሊያመጡ እንደማይችሉ ድርድሩን እነሱ በፈለጉት ሳይሆን ሁሉንም በሚያስማማ አይነት መንገድ ይመሩታል ብለን ነበር እኛም ቀድመን ስንናገር የነበረውና የፈለጉትን አገኙ ወይ ብለን ስንጠይቅ ዲሞክራቲክ ኮንጎ ከመጣ በኋላ ምንም ያገኙት ነገር የለም። ያው እኛ የተጠበቀውና ከዚህ በፊት በተነታኔ ያለው ነገር ነው የተከሰተ ያለው። ከዚህ ጋር በተያያዘ የግብጽ ሙራን ዲሞክራቲክ ኮንጎን እንዲያውም እንደገና በአዲስ መልክ መጀመሪያ ላይ ሲያሞካሽዋቸው እንዳልነበረ ሁሉ በኋላ ደግሞ ነገሩ እነሱ እንደፈለጉት ሳይሆን ሲቀር በርካታ የሆኑ ትችቶችንና ዛቻ አዘል ንግግሮችንም ሲጽፉ እንደነበረ የግብጽ ምሁራን እናስታውሳለን። ይሄ ያሁንኛው እንግዲህ አብዱል ፈታህ ሲሲ ናቸው ይሄን ያሉት። ይሄን ንግግር እናደንቃለን ነው ያሉ ያሉት። ቁርጠኝነታቸውን እያደነቅን ነው የሚሉት። ግን ይሄ ያው ይፋዊ ንግግር ስለሆነ ከአንድ ሀገር ፕሬዚደንት የሚጠበቅ ነገር ስለሆነ ነው እንጂ የግብጽ ምሁራንን በዚህ ዙሪያ እየጻፉ ያሉትን ነገር ስንመለከት ግን አሁንም ትችት ያለበት ነው። ዲሞክራቲክ ኮንጎ ምንም ያደረገልን ነገር የለም፣ በኢትዮጵያ ላይ ጫና ማድረግ አልቻለም እስካሁን ድረስ። ዲሞክራቲክ ኮንጎ እንግዲህ አመት ሊሞላው ነው አሁን። ስለዚህ አመቱ ሙሉ ምንም የተደረገ ነገር የለም፣ ከደቡብ አፍሪካም የተለየ ነገር የሰሩልን ነገር የለም እያሉ አሁን እየተቿቸው መሆኑን በርካታ ማስረጃዎችን ማምጣት ይቻላል። ሰሞኑን ስለ አስገዳጅ ህግ እየደጋገሙ እየተናገሩ ነው፣ ያው አንተም ታስተውሳለህ። ይሄንን ያሉበት ምክንያት ምንድነው? ኢትዮጵያ አሁን ይሄን እነሱ የሚፈልጉትን አስገዳጅ ህግ ያስገዳጅ ህግ ማለት ምን ማለት ነው? በተደጋጋሚ እንደምንለው ኢትዮጵያ ከአባይ ወንዝ ያላትን ጥቅም እንዳትጠቀም የኢትዮጵያ ህዳሴ ግድብ አንድ ጊዜ አልፎናል፣ ሳናውቀው እዚህ ደረጃ ላይ ደርሶብናል። ከዚህ በኋላ ግን ተጨማሪ የልማት ስራዎችን በአባይ ወንዝ ላይ መስራት እንዳይቻል በኢትዮጵያ ላይ እንቅፋት ለመሆን እና ሌሎች ነገሮችን በውሃችን በእኛ ሀብት ላይ እንዳናዝዝ የቅኝ ግዛት ውል እንድንፈርምላቸው የመፈለግ አይነት ነገር ነው የአስገዳጅ ህግ ማለት። ስለዚህ ኢትዮጵያም ይህን ስለተረዳች አልፈርምም ብላለች እስካሁን ድረስ። ግን አሁን እየደጋገሙ ያመጡበት ምክንያት ለምንድን ነው ብለን ከጠየቅን ምናልባት እንግዲህ ኢትዮጵያ በጦርነት ምክንያት ተዳክማለች እና ከዚህ ጉዳይ መውጣት ትፈልጋለች፣ በዚህ አጋጣሚ በኢትዮጵያ ላይ ጫና ፈጥረን ኢትዮጵያ ይህንን አስገዳጅ ህግ እንድትፈርም እናድርጋትና እኛ ድል እናድርግ አይነት ነገር ነው። ስለዚህ አሁን በኢትዮጵያ ላይ እየመጣ ያለው ያሉ ሁሉም አይነት ከበባ፣ ሁሉም አይነት ጫና በቀጥታም ሆነ በተዘዋዋሪ ከኢትዮጵያ ህዳሴ ግድብ ጋር የሚገናኝ ጉዳይ መሆኑን መርሳት የለብንም። በነገራችን ላይ የግድባችን ግንባታ አሁንም እየተጧጧፈ መሆኑን አድማጮቻችን በደንብ አድርገው እንዲያውቁት እንፈልጋለን። የኢትዮጵያ ህዳሴ ግድብ ለሰከንድም ያህል የማይቆም ፕሮጀክት መሆኑን ሁላችንም በደንብ አድርገን ልንረዳ ይገባል። በጣም አስተማማኝ የሆነ ጥበቃ አለ። ግብጾች በተደጋጋሚ ከሱዳኖች ጋር በመሆን በዚህ በቤኒሻንጉል ጉምዝ አካባቢ ያሉትን አማጺዎችን በማስተባበር ሶስት ጊዜ ሙከራ አድርገዋል። ነገር ግን ሶስት ጊዜም ተመቶ የተመለሱበት ሁኔታ ነው ያለው። አሁንም አስተማማኝ ጥበቃ አለ እዛ አካባቢ። ስለዚህ ግድቡ አሁንም አንዳንድ ሰዎች ምናልባት እንግዲህ ኢትዮጵያ አሁን በጣም እጅግ አወዛጋቢ ወይም ደግሞ አስፈሪ የሆነ ሁኔታ ላይ ስላለች ግድባችንስ በምን አይነት ሁኔታ ነው ያለ የሚል ጥያቄ በእያንዳንዳችን መነሳቱ ስለማይቀር የኢትዮጵያ ህዳሴ ግድብ አሁንም በስራ ላይ ነው፣ ግንባታው እንደቀጠለ ነው። ከዛም አልፎ እንዲያውም ከተወሰነ ጊዜ በኋላ የመብራት የማመንጨት ኃይል የማመንጨትና ለጎረቤት ሀገሮች ለፈለጉ ሀገሮች የመሸጡ ተግባርም አሁን በቅርቡ የምንሰማው ጉዳይ ነው የሚሆነው ማለት ነው። ስለዚህ ከሚያገናኘው ነገር የለም ለማለት ያህል ነው ጥላውን። መልካም አድማጮቻችን፣ በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳችን ነው። ወደ ሁለተኛው ጉዳይ ነው የምናልፈው። ዑመር፣ ከድርድሩ ጋር በተያያዘ ወሬ ርቆናል ይላሉ ከግብጽ አካባቢ የተሰማ ነው መሰለኝና እስኪ ይህን መረጃ በስፋት እንመልከተው። ከድርድሩ ጋር በተያያዘ ወሬ የለም፣ ወሬ ርቆናል፣ ጸጥ ረጭ ብሏል እያሉ ነው ግብጾች ናቸው ይህን የሚሉት። ይህን የጻፈው አልፈጅር የተባለው የግብጾች ጋዜጣ ነው። ኦክቶበር 31 የተሰራ ዜና ነው። ምንድን ነው ምለው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሲደረጉ የነበሩት ድርድሮች ከወራት በፊት ከተቋረጡ ወዲህ እስካሁን ስለመጀመሩ ወይም ስለመቋረጡ የተባለ ነገር የለም።
ወሬም የለም ነገሩ ሁሉ ጸጥረጭ እንዳለ ነው ሲሉ የግብጹ የውሃና መስኖ ሚኒስትር ዶክተር መሐመድ አብዱላቲ ተናግረዋል ነው የሚለው አልፈጅር። ይከተልና ዶክተር መሐመድ አብዱላቲ አንሃር ከተባለ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ እንደተናገሩት ከሆነ እስካሁን ድርድሩ በቀጥታ በሚጀምርበት ዙሪያ የተባለ ነገር የለም። ባደራዳሪነት በመንቀሳቀስ ላይ ያሉት አካላት የተወሰኑ ሙከራዎችን ያደረጉ መሆኑን ብቻ ነው የማውቀው ብለዋል ዶክተር መሐመድ አብዱላቲ። ይከተሉና ድርድሩን ለማስጀመር በግብጽ ሱዳንና ኢትዮጵያ መካከል ምንም አይነት የቀጥታ ግንኙነት የለም ያሉት ዶክተር መሐመድ አብዱላቲ ድርድሩ እንዲጀምር የግብጽ ፍላጎት ከፍተኛ ነው ብለዋል ነው የሚለው። በመጨረሻም የድርድር ጊዜ ሰሌዳው የተወሰነለት የድርድሩ ሁኔታ ግልጽ የሆነበትና ከሙሌቱና አለቃቀቁ ጋር በተገናኘ አስገዳጅ ህግ ሊኖር የሚችልበት ድርድር እንዲኖር ካስፈለገ ከሁሉም ወገን ጠንከር ያለ ግፊት ሊኖር ይገባል ሲሉ ዶክተር መሐመድ አብዱላቲ አስረግጠው ተናግረዋል ሲል ነው የጻፈው ማለት ነው አልፈጅር። ይሄን ጉዳይ እንግዲህ ከዚህ ጋር በተያያዘም ያው አንዳንድ ነገሮችን የግድ ማንሳት ይኖርብናል። ጥላሁን ድርድሩ ሲጀምር እንግዲህ ድርድሩን በተመለከተ በርካታ የሆኑ ድርድሮች እንደተካሄዱ ይታወቃል። በአፍሪካ ህብረት መሪነት ብዙ ድርድሮች ተካሂደዋል። ታዛቢዎችም እንደምናውቀው አሜሪካ በታዛቢነት አለችበት፣ የአውሮፓ ህብረትም ታዛቢነት አሉ፣ የዓለም ባንክም እንደዚሁ አሉበት። ግን ይሄ ድርድር እስካሁን ድረስ ለምንድን ነው ስኬት ላይ ያልደረሰው የሚለውን ጉዳይ ስንመለከት አንደኛ የግብጾችና የሱዳኖች ግትር አቋም ነው። እነሱ የሚሉት ምንድን ነው? የኢትዮጵያ ግትር አቋም ነው የሚሉት። እኛ በግትር አቋም የለንም፣ ነገር ግን በአቋማችን የመጽናት አቋም ነው ያለን። እነሱ ናቸው እንዲያውም ግትር አቋም ይዞ የመጡት። ድርድሩ ሲጀምር በምክንያት ይወጣሉ። በነገራችን ላይ በጣም በርካታ ጊዜ ድርድሮችን አቋርጦ በመውጣት የሚታወቁት ግብጾችና ሱዳኖች ናቸው። በተለይ ሱዳን በርካታ ጊዜ ግብጾችን ድርድሮችን እያቋረጠ በመውጣት ይታወቃል። የድርድሩን የሚያቋርጡበት ምክንያትም ደግሞ ሲጠየቁ ምንም እዚህ ግባ የማይባል ተጨባጭነት የሌለው ምንም ምክንያት ቢስ የሆነ እንትን ነው ምክንያት ነው የሚያቀርቡት። ስለዚህ ድርድሩ አሁን ወደደም ተጠላም ከዚህ በኋላ ድርድሩ ሱዳን እንደምናውቀው አሁን አፍሪካ ህብረት ማዕቀብ ጥሎባቸዋል፣ ከአባልነት ታግደዋልና። ስለዚህ ከአባልነት መታገድ ማለት ደግሞ ምን ማለት ነው? ባለፈው እኔ እናንተ በሰፊው እንደተነጋገር ነው የአፍሪካ ህብረት ከሚሰጠው ጥቅም እና ከሌሎች ግዴታዎች የሚያግድ ነው የሚሆነው። ስለዚህ የድርድሩ ጉዳይን በተመለከተ ከአባልነት የታገደች ሀገር ስለሆነች ሱዳን፣ አሁን ድርድሩን የሚያካሄደው ደግሞ የአፍሪካ ህብረት ስለሆነ ይሄ ጉዳይ አንተ ሱዳንን ያካትታል ወይስ አያካትትም? ይሄ አንዱ ጥያቄ ነው። የማይካተት ከሆነ ደግሞ አሁን በማዕቀቡ ምክንያት ስለታገዱ የማይካተቱ ከሆነ ደግሞ በሁለቱ ሀገሮች መካከል ድርድሩ ሊካሄድ ይችላል ወይ? በግብጽና በኢትዮጵያ መካከል የሚለውን ጥያቄ ስናነሳ ሊሆን አይችልም፣ ምክንያቱም ሶስቱም ሀገሮች በቀጥታ የሚመለከታቸው ስለሆነ ማለት ነው። ስለዚህ አሁን ሱዳን አካባቢ ያለው የሲቪሉ መንግስት ወደ ስልጣኑ መጥቶ የዲሞክራቲክ ስርዓት በሚገነባበት ጊዜና የዓለም አቀፉ ማህበረሰብ እየጠየቀ ያለውን የአፍሪካ ህብረት የጠየቀውን የሲቪሉን ጥያቄ በሚመልሱበት ጊዜ ዳግም የምንመለከተው ጉዳይ ነው የሚሆነው ማለት ነው። ስለዚህ በአሁኑ ሰዓት እንግዲህ ድርድር አለ ብሎ መናገር አይቻልም። ኢትዮጵያ አሁን ባለችበት ሁኔታም ልትደራደር አትችልም፣ ምክንያቱም ማንም አያስገዳትም። ኢትዮጵያ አሁን በውስጥ ጉዳይ እየታመስን ያለበት ጉዳይ ስለሆነ ይህንን አንመለከተውም። በነገራችን ላይ ከዚህ ጋር ተያይዞ እንዲያውም የአልጄሪያ የውጭ ጉዳይ ሚኒስትርም ባለፈው ያነሱት ጉዳይ ምንድን ነው? ኢትዮጵያ አንደኛ ምርጫ ላይ ናት ብለዋል። ሁለተኛ ደግሞ መንግስት አዲስ መንግስት ምስረታ ላይም ስለሆነች ያን ሁሉ መጠበቅ መቻል አለብን ብለው የኢትዮጵያን ተጨባጭ ሁኔታ ያገናዘበ መግለጫ መስጠታቸው እናስታውሳለን። ስለዚህ አሁን ኢትዮጵያን ሱሪ ባንገት አውጡ አይነት ነገር ማንም ሊያስገድዳት እንደማይችል ይታወቃል። በዚህ አጋጣሚ እኛም እንግዲህ ቶሎ ቶሎ ያው ግንባታው እንዳልኩ ለሰከንድ እንኳን የማይቆም ፕሮጀክታችን ስለሆነ፣ ብሔራዊ ማንነታችን መገለጫችን ስለሆነ የኢትዮጵያ ህዝብም ደግሞ አሁንም ሳያቋርጥ በ8100 የተቻለውን ያህል ገንዘብ እየሰጠ ያለበት ሁኔታ ስለሆነ፣ በውጭ ሀገር ያሉ ኢትዮጵያውያንም እንደዚሁ ለኢትዮጵያ ህዳሴ ግድባችን አሁንም እስካሁን ድረስ እያዋጡ ያሉበት ሁኔታ ስለሆነ ይሄ ነገር ግንባታው ቶሎ ቶሎ ተፋጥኖ ከዚህ በኋላ ማንም እንዳይናገር ተደርጎ ወደ ትክክለኛ ስራችን መግባት አለብን፣ አጋጣሚውን ተጠቅመን ለማለት ያህል ነው። ድርድሩ በዚህ አጋጣሚ እንግዲህ የጊዜ ሰሌዳ ተቀባይነት የለውም በእኛ በኩል፣ ምክንያቱም የጊዜ ሰሌዳ ማለት ምን ማለት ነው? የጊዜ ገደብ ተቀምጦለት በሁለት ወር ውስጥ በሶስት ወር ውስጥ ቶሎ ወደ ስምምነት ልትገቡ ይገባል የሚል መግለጫ ባለፈው የጸጥታው ምክር ቤት ያወጣዋል። እና እነሱም ግብጾችም ሱዳኖችም አሁን መሰረት አድርገው የሚሉት ምንድን ነው? ከዚህ ጋር ተያይዞ የጸጥታው ምክር ቤት
በጊዜ የሰሌዳ የተቀመጠ የተወሰነለት ድርድር ነው መካሄድ ያለበት እንጂ እንደ ከዚህ ቀደሙ የተንዛዛ ወይም ደግሞ በምን ያህል ጊዜ ሊያልቅ እንደሚችል የማይታወቅ ድርድር መደረግ የለበትም የሚል መግለጫ ነው ባለፈው የጸጥታው ምክር ቤት ያወጣው። ስለዚህ ይሄን ደግሞ ኢትዮጵያ የተቃወመችው ጉዳይ ነው። ማንንም እንት ሊላት አይችልም። እና አሁን በአጠቃላይ ድርድሩ ለምን ተጓተተ የሚለውን ጉዳይ ስንመለከት ከዚህ በፊት ድርድሩ የተጓተተው በእነሱ ምክንያት ነው። ይሄ ይታወቃል። እነሱ ናቸው በረባ ባረባው ወደ ከድርድሩ ይወጣሉ። ከድርድሩ ጋር የማይገናኙ አጀንዳዎችን በማምጣት እንደዚሁ እንቅፋት ሲሆኑ የነበሩት እነሱ ናቸው። ከዚህ በኋላ ደግሞ አሁን ቅድም ባልኩ አይነት ሁኔታ ሱዳን ከአፍሪካ ህብረት አባልነት የታገደበት ሁኔታ ስላለ የአፍሪካ ህብረት የሚወስነው ጉዳይ ነው የሚሆነው። ድርድሩንም የሚመራው የአፍሪካ ህብረት ስለሆነ ሱዳንም የአፍሪካ ህብረት አባል አገር ስለሆነ ግን ታግዳ ያለች ሀገር ስለሆነች ድርድሩን በምን አይነት ሁኔታ ሊያስቀጥሉት ይችላሉ የሚለው ከአፍሪካ ህብረት የሚወሰን ነው እንጂ ኢትዮጵያ ስላለች ወይም ግብጽ ስላለች ወይም ሱዳን ስለፈለገች የሚሆን ነገር አለም ሆኑን አድማጮቻችን ያው አንደርስታንድ እንዲያረጉት ለማለት ያህል ነው። መልካም። በዚህ ወደ ሶስተኛ ጉዳያችን እንሸጋገራለን። ዑመር፣ የኢትዮጵያ ህዳሴ ግድብ አንዳች ችግር ቢገጥመው የግብጽ ሰዳል አሊ ግድብ አደጋ ይገጥመው ይሆን የሚል መረጃ አለ። እስኪን ነገር በስፋት እንመልከተው። አዎ፣ እንግዲህ ይሄ ያው አዲስ አጀንዳ ነው በነገራችን ላይ። ከዚህ በፊት ግብጾችም አንስተውትም አያውቁም። ከዚህ ከኢትዮጵያ ህዳሴ ግድብ የደህንነት ወይም ደግሞ ሴኩሪቲ ጉዳይ ጋር በተያያዘ በተደጋጋሚ ጥያቄ ሲያነሱ ምን ሰማቸው ወይም ደግሞ ምን አውቃቸው ሱዳኖች ነበሩ። ግን አሁን እንግዲህ ግብጾችም ደግሞ ይሄ ሰደል አሊ የሚባል ግድብ አላቸው፣ ይሄ ግድብ እንዲያው ችግር ይደርስበት ይሆን የሚል ጥያቄ አለ። ይህን ጥያቄ እንግዲህ በምን ሁኔታ መለሱት የሚለውን እስኪ ዝርዝሩን ገብተን እንመለከተዋለን። የኢትዮጵያ ህዳሴ ግድብ ቢናድ ወይም ቢደረመስ የግብጹ ሰደል አሊ ግድብ ለችግር ይዳረግ ይሆን ሲሉ ነው የጠየቁት። ይህን አልፈጅር የተባለው የእነሱ ጋዜጣ ነው የጻፈው። ኖቨምበር 3 የተሰራ ነው ከትናንት ወዲያ። ምንድን ነው የሚለው? ግብጽ አደገኛ የሆነ ዝናብ ወይም ንፋስ ወይም ጎርፍ በሚመጣ ጊዜ ቀድሞ ማስጠንቀቂያ የሚሰጥ ዘመናዊ መሳሪያ የገጠመች ሀገር ስለሆነች በዚህ ረገድ የሚያስፈራ ነገር የለም ሲሉ የግብጹ የውሃና መስኖ ሚኒስትር ዶክተር መሐመድ አብዱላ አጢ ተናገሩ ነው የሚለው። የአየር ሁኔታ መግለጫ ትንባያዎችን ከኛ አልፎ ለሌሎች 8 የአረብና የአፍሪካ ሀገራትም መረጃውን እናደርሳለን ያሉት ዶክተር መሐመድ አብዱላ አጢ የኢትዮጵያ ህዳሴ ግድብ ተናደ አልተናደ በእኛ ላይ የሚያመጣው ችግር የለም ብለዋል ነው የሚሉ። የግብጽ ውሃና መስኖ ሚኒስትር የአባይን ውሃና ግብጽ ውስጥ ያሉትን የአጠቃቀም ሁኔታዎች በየቀኑ ነው የምንከታተለውም ሲሉ ዶክተር መሐመድ አልአብጡ ተናግረዋል ለጋዜጠኞች ነው የሚለው። በኢትዮጵያ ህዳሴ ግድብ ላይ አንዳች ችግር ቢፈጠር በሰደል አሊ ግድባችን የተገጠመውን የውሃ መተላለፊያ ቱቦዎች ከፍተን በመልቀቅ ማስተንፈስ እንችላለን ሲሉ ዶክተር መሐመድ አብዱላጢ ለጋዜጠኞች በሰጡት ቃለ ምልልስ አረጋግጠዋል ነው የሚለው። በመጨረሻም ኢትዮጵያ ሁለተኛውን ዙር ሙሌት አላጠናቀቀችም፣ ኃይል ማመንጨትም አልጀመረችም፣ በዛው ላይ በጦርነት እየታመሰች ነው ሲሉ ዶክተር መሐመድ አብዱላ አብዲ ያብራራሉ ነው የሚለው። እና ከዚህ ከመጨረሻው አንቀጽ እንኳን ራሱ ብንጀምር እነሱ እንግዲህ ስለ ኢትዮጵያ ህዳሴ ግድብ ሁልጊዜ አንደኛ ርሱን ራሱ ብንመለከት የኢትዮጵያ ህዳሴ ግድብ ይናድ ይሆን ነው ሁልጊዜ የሚጽፉት። ግብጾችም በተመሳሳይ እንዲህ አይነት ነገር ነው፣ ሱዳኖችም እንዲህ አይነት ነገር ነው ሲያነሱ የሚሉት። መልካም ነገር እንኳን አይመኙም። የኢትዮጵያ ህዳሴ ግድብ እየገነባ ያለው ትልቅ ካምፓኒ ነው፣ ሳሊን የሚባል ካምፓኒ ነው። በዓለም ስመጥር የሆነ በዓለም በጣም በርካታ የሆኑ ግድቦችን የሰራ ድልድዮችን የሰራ ዓለም አቀፍ እውቅና ያለው ለራሱ ዝና ሲል ነው የሚሰራው እንጂ ለእኛም ሲል አይደለም በነገራችን ላይ። ስለዚህ ይህን ጉዳይ ራሱ ኢሹ አድርጎ ጉዳይ አድርጎ ማምጣት በራሱ ይሄ የምቀኝነት ፖለቲካቸው ማሳያ ነው። ስለዚህ ከዚህ አሁን ኢትዮጵያ አላጠናቀቀችም ሁለተኛውን ዙር ሙሌት ይላሉ። በሌላ በኩል ደግሞ ሶስተኛውን ዙር ለመሙላት ደግሞ እንቅስቃሴ እያደረገች ነው ብለውም አሁን ባለፉት ሁለት ሳምንታት ውስጥ ደግሞ ዜና ሲሰሩ ነበረ። ኢትዮጵያ ሁለተኛውን ዙር ሙሌት ካላጠናቀቀች ወደ ሶስተኛው ዙር ሙሌት እንዴት ነው የምትሄደው የሚለውን ጥያቄ ስናነሳ ራሳቸው ራሱ መመለስ የሚችሉት አይመስለኝም። ስለዚህ ሌላው ጉዳይ ምንድን ነው እዚህ ላይ ማንሳት የፈለጉት በጦርነት እየታመሰች ስለሆነ ነው። አሁን ትልቁ ነገር በጦርነት እየታመሰች ስለሆነ የኢትዮጵያ ህዳሴ ግድብ ግንባታም ቆሟል ብሎ ያስባሉ እነሱ። በነገራችን ላይ ይህንን ኢትዮጵያን የማተራመስ አጀንዳቸውን ግብጾች ኢትዮጵያን የከበባ ስትራቴጂ ብለው ሲሉ በውስጥ ያሉ አሸባሪዎችን እየረዱ ኢትዮጵያን በሚያተራምሱበት አሁን በዚህ ወቅት ራሱ ትልቁ ዓላማቸው ምንድን ነው? ኢትዮጵያውያን የሚያወጡት ለኢትዮጵያ ህዳሴ ግድብ የሚያዋጡትን ገንዘብ ለመሳሪያ መግዣት ኢትዮጵያ ትጠቀምበታለች። በዛ አጋጣሚ ደግሞ ኢትዮጵያ ህዳሴ ግድብ ግንባታ ይቆማል ብለው በስሌት ነው እነሱ እየሰሩ ያሉት። በአንድ ድንጋይ ሁለት ወፍ
የኢትዮጵያ ህዳሴ ግድብ ግንባታ ይቆማል። በሌላ በኩል ደግሞ ሁሌም የሚፈሯት ኢትዮጵያ ከልማት ወደ ኋላ ሆና በእርስ በርስ ጦርነት እየታመሰች ስለዚህ ሁሌም ደሃ ሀገር ሆና ትኖራለች፣ ስለዚህ እኛ ምናዘዛትን ታደርጋለች ነው ይያሉ ያሉት። ግን ይሄም ይሳካ ነገር አይደለም። አሁንም ቢሆን አረጋግጠን ምንናገረው ነገር የኢትዮጵያ ህዳሴ ግድብ ግንባታ ለሰከንድም ቢሆን የማይቆም ግንባታ መሆኑን እና አሁንም በስራ ላይ ያለ ነው። ይሄንን ሊያውቁት ይገባል። ሌላው ይሄ ቴክኒክ ችግር የሚለው ብዙ ጊዜ ግብጾች የሚያነሱት ጉዳይ ነው። በነግራጅ ላይ ጥላሁን ግብጾች ሱዳንን ከጎናቸው ለማሰለፍ በጣም በርካታ የሆኑ ስልቶችን ሲነድፉ ነበር። አንደኛው ይሄ የቴክኒክ ችግር ብለው አነሱ። የቴክኒክ ችግር ማለት ምንድነው? ኢትዮጵያ ህዳሴ ግድብ የምህንድስና ችግር ስላለበት ግድቡ በሚናደበት ጊዜ በመጀመሪያ ተጠቂ የምትሆኑት እናንተ ናችሁ። ምክንያቱም ግድቡ ከእናንተ በቅርብ ርቀት አፍንጫዎቹ ስር ያለ ግድብ ስለሆነ በመጀመሪያ የምትጎዱ እናንተ ናችሁ። የእናንተ ደግሞ ይሄ ሩሴርስ የሚባል ግድብ አላቸው ሱዳኖች። ይሄ ሩሴርስ ግድብ እና ጀበለል አክዶር የሚባል ግድብ አላቸው። እነዚህ ግድቦቻችሁ ይጥለቀለቃሉ፣ ይፈርሳሉ፣ ከጥቅም ውጭ ይሆናሉ። ስለዚህ የምትጎዱ እናንተ ናችሁ። ህዝቡም እንደዚሁ በጎርፍ አደጋ ላይ ይሆናል የሚል ማስፈራሪያ ነበር ሲያመጡ የቱ ነበር። ይሄ ሳይሆን ሲቀር ደግሞ ምን አይነት አጀንዳ ይዞ መጡ? ኢትዮጵያና ሱዳንን ለማቃቃር የድንበር ውዝግቡን ደግሞ በተሻለ ሁኔታ ኢትዮጵያ በዚህ በሰሜኑ የሀገር ክፍል ህግ ማስከበር እርምጃ በወሰደችበት ጊዜ አሁን ኢትዮጵያ ከዚህ በላይ ጥሩ አጋጣሚ አናገኝም በሚል ያው ድንበሮቻችን ተወረው ያለበት ሁኔታ ነው ያለው። ይሄን ተጠቅመዋል። ሌላው ይሄ የጋራ የጦርነት ልምምድ የሚባለውም ራሱ ስትመለከተው የጦርነት ልምምዱ የአየር ላይ የጦርነት ልምምድ የባህር ላይ ምናምን የሚባሉት ነገሮች በሙሉ ሶስት ጊዜ ያደረጓቸው ልምምዶች ግብጽና ሱዳን በኢትዮጵያ ላይ የስነ ልቦና ጫና ለማሳደር ነው፣ ሆን ተብሎ የተደረገ ነገር ነው። እኛና ሱዳንና ግብጽ የጋራ የመከላከያ ስምምነት ተፈራርመናል። ስለዚህ በሱዳን ላይ የሚደረግ ማንኛውም አይነት ጥቃት በግብጾችም ላይ እንደተደረገ ይቆጠራል በሚል ነው። ይሄንን የጦርነት ልምምዳቸውን በነገራችን ላይ አሁንም በቅርቡ ጠቅላይ ሚኒስትር ዶክተር አብይን በሰጡት መግለጫ የውጭ ዜጎች በዚህ በደሴ ግንባር ተገኝተዋል ተብሏል። ስለዚህ እነዚህ የውጭ ዜጎች እነማን ናቸው የሚለውን ዶክተር አብይ ያው ይፋ አላደረጉም እነማን እንደሆኑ። ግን አንዳንድ መረጃዎች እንደሚያሳዩት ከሆነ ግብጾችና ሱዳኖች እዛ ተገኝተዋል የሚባል መረጃም አለ። ስለዚህ ተቀላቅለው ገብተው ኢትዮጵያን የማፈራረስ ስራቸውን በተግባርም ጀምሯል ማለት ነው። ለዚህ ነው አሁን ኢትዮጵያ ላይ ያለው ጦርነት ከትግራይ አማጽያን ወይም ደግሞ ከአሸባሪ ቡድኑ ጋር ብቻ ሳይሆን ይህ ጦርነት በጣም መጠነ ሰፊ የሆነ ብዙ መልእክት ያለው ኢትዮጵያን ለማፈራረስ ምዕራባውያን፣ አረቦች፣ ሱዳን እና ሌሎች ባንድ ላይ ሆነው እየዘመቱብን ነው። ስለዚህ አሁን እየሰለጠነ ያለው አንዳንድ ሰው ይጠይቃል፣ ኢትዮጵያ በጣም በአፍሪካ እጅግ አስፈሪ የሆነ ጦር እየገነባች ነው፣ እያሰለጠነች ነው። ታዲያ እነዚህ ይህ ሁሉ ለማን ነው? እውነት እንደው ለነዚህ ለአሸባሪ ቡድኑ ለትግራይ ለቲፒኤልኤፍ ብቻ ነው ወይ ብሎ የሚጠይቅ ሰው አለ። አይደለም፣ ለቲፒኤልኤፍ ብቻ አይደለም። አሁን ውጊያው አሁን ኢትዮጵያን ለማፈራረስ አፋፍ ላይ ያሉ አሰፍስፈው ያሉ ኢቭን አሜሪካንም ስትመለከት በቃላቸው የሚሉት ነገር ሌላ ነገር ነው፣ ግን በተጨባጭ ግድ እያደረጉ ያሉት ሌላ ነገር ነው። ለእነዚህ ለትግራይ አማጽያን ራሱ አሁን እየሰማን ያለነው መረጃ ምንድን ነው? ሳተላይት ሁሉ እስከ መስጠት ደርሰዋል። ስለዚህ የኢትዮጵያ ጦር በሚንቀሳቀስበት ጊዜ ሲነሳ ጀምሮ ያውታል ማለት ነው። ስለዚህ በዚህ መንገድ መረጃ በመስጠት ዘመናዊ መሳሪያ በማስታጠቅ በመስጠት ነው አሁን እየሰሩ ያሉ። ስለዚህ በእርዳታ ስም በመግባት ስለዚህ አሁን መንቃት መቻል አለብን። ኢትዮጵያን ለማፍረስ እየተደረገ ያለ እንትን ነው። ስለዚህ ይሄ ለአማራ ክልል ወይም ለአፋር ክልል ብቻ የሚሰጥ አጀንዳ አይደለም። ሁሉም ኢትዮጵያዊ ከዳር እስከ ዳር ከሶማሌው ከጀምሮ ከታች ከምስራቅ ጀምረ ደቡብ ሁሉም በአንድ ላይ ሊሳተፍበት የሚገባና በአጭር ጊዜ የኢትዮጵያን ህልውና ማረጋገጥ ያለብን ሁኔታ ነው ያለው። ከዚህ በፊት በነበረው ሁኔታ ሱዳን ብቻ ነበር ግድቡ ቢደረመስ ችግር ላይ እንወድቃለን የሚለው። አሁን ደግሞ ግብጾች እንግዲህ ይዘውት መጥተዋል ይህን አጀንዳ። ግብጾች የሚይዙትን የሚጨብጡትን አጥተዋል አሁን። ምክንያቱም ያሰቡት ነገር ሁሉ እየተሳካላቸው አይደለም፣ ያቀዱት ሁሉ አልሆነም። ግብጾች እያለሙ ያሉት ምንድነው? ግድቡ እንዲመታ ይፈልጉ ነበረ። በዚህ ምክንያት ቅድም እንዳልኩ ሶስት ጊዜ ሙከራ ተደርጓል። በዚህ በቤኒሻንጉል በኩል ከሱዳን ድንበር ተነስቶ የመጡ ታጣቂዎች አቅጣጫቸውን ወደ ኢትዮጵያ ህዳሴ ግድብ ያደረጉ እንቅስቃሴዎች ሶስት ጊዜ ተመተዋል። ይሄንን ማን የላካቸው ማን ያሰለጠናቸው? ግብጾች ናቸው ያሰለጠኗቸው። የትን የሰለጠኑ? በሱዳን ምድር ላይ የሰለጠኑ ናቸው። ኢትዮጵያ ለማፍረስ ማለት ነው። ኢትዮጵያ በአጭር ጊዜ ትፈርሳለች ብለው ነበር ሲያስቡ የነበሩ። ያ ሁሉ አልሆነም።
እንጂ እኮ ጥያቄው ራሳቸው አንስተው ራሳቸው የመለሱት ጉዳይ ነው። ይሄ ሩስን እንደተመለከተከው የኢትዮጵያ ህዳሴ ግድብ ቢደረመስ የሰደል አዲን ግድብ አደጋ ላይ ይጥለው ይሆን ብለው ይጠይቁና መልሱን የሚሰጡት ደግሞ ራሳቸው ናቸው። አይ ችግር የለም ብለው ይሰጣሉ። ግን ምንድነው ይሄንን በማንሳታቸው ምንድነው የሚጠቀሙት ብለካል? እነሱ መስራት የፈለጉት ፕሮፖጋንዳ አለ፣ ማሰራጨት የፈለጉት ነገር አለ። ስለዚህ አሁን ኢትዮጵያን የማፍረስንትን በዚህ ሁኔታ ነው እየተሄደ ያለበት። ግን ጠንክረን መስራት መቻልን ያለብን፣ አንድነታችን ማጠናከርን ያለብን ለማለት ያህል ነው። ጥላውን ዑመር፣ ወደ አራተኛው ጉዳያችን እናልፋለን። የጀፊር ፊልትማን ወደ ኢትዮጵያ መምጣትና የሰሜኑ ጦርነት የሚል ዘገባ አለ። ይህን ነገር እስኪ እንመልከት። በጣም ጥሩ። እንግዲህ የትግራይ አማጽያን ወደፊት እየገሰገሱ ባለበት ወቅት የአሜሪካው ልዩ ልዑክ ጀፍሪ ፌልትማን ወደ አዲስ አበባ ተጓዙ ነው የሚለው። እንግዲህ ከርዕሱ ጀምረህ ምን ማለት እንደሆነ እንግዲህ ትረዳዋለህ፣ ሁሉም ይረዳዋል። የትግራይ አማጽያን ወደፊት እየገሰገሱ ነው የሚለው ሲጀምረው። ይህን የጻፈው አልአረቢል ጀዲድ የተባለው ዋሽንግተን ውስጥ የሚታተም በአረብኛ የሚጻፍ ጋዜጣ ነው። ኖቨምበር 3 ከትላንት ወዲያ የተጻፈ ዜና ነው ማለት ነው። ምንድን ነው የሚለው? የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትመን ከሰሜኑ ጦርነት ጋር በተያያዘ ወደ አዲስ አበባ መጓዛቸውን የአሜሪካው የውጭ ጉዳይ ሚኒስትር መግለጫ ይፋ አድርገዋል ነው የሚለው። ያው ገብተዋል። የትግራይ አማጽያን ቡድን ሁለት የኢትዮጵያ ስትራቴጂክ ከተሞች ከተቆጣጠረና ወደ አዲስ አበባም እየገሰገሱ መሆኑ ከታወቀ ወዲህ ኢትዮጵያ ለስድስት ወር የሚቆይ አስቸኳይ ጊዜ አዋጅ አውጃለች ነው የሚለው። እንግዲህ ዘገባውን ዝም ብለህ ተመልከተው ምን ያህል በሚዲያ እየሰሩብን እንደሆነ የሚያሳይ ነው። በሰሜን ኢትዮጵያ እየተደረገ ባለው ጦርነት ሳቢያ እየሰከሰተ ያለው ሰብአዊ ቀውስ እጅግ እንዳሳሰባቸው የገለጹት ጀፍሪ ፌልትመን ሰብአዊ እርዳታዎች እንዲደርሱ መንገዶች ክፍት መሆን እንዳለባቸው አሳስበዋል ነው የሚለው። ሁለቱም ወገኖች የተኩስ አቁም እንዲያደርጉና ለሰብአዊ እርዳታ ትኩረት እንዲሰጡ ጠይቀዋል ነው የሚለው። እንግዲህ ተመልከት፣ የተኩስ አቁም ነው እንዲደረግ ነው የሚፈልጉት። ለምን ፈለጉ? ከዚህ በፊት የተደረጉትን የተኩስ አቁም ለምን አላደነቁም? ለምን አልደገፉም? ይሄ ሌላ ጥያቄ ነው። ይቀጥልና ከትግራይ ነጻ አውጪ ግንባር ጋር ስምምነት የፈረመው የኦሮሞ ነጻ አውጪ ግንባር ኦነግ፣ ወይም ደግሞ በእኛ እነሱ የኦሮሞ ነጻ አውጪ ግንባር ነው ያሉት፣ ያው ኦነግ ሸኔ ማለት ነው፣ በበኩሉ አዲስ አበባን በቁጥጥራቸው ስር ለማድረግ ከሳምንታት ከዘለለ ከወር አያልፍም ብለዋል ሲሉ ነው የጻፉት። እንደ ኦሮሞ ነጻነት ግንባር ወይም ኦነግ ሸኔ ከሆነ ጦራችን በደቡብ ኮምቦልቻ ከሚሴ ገብቷል፣ ስለሆነም የአብይ መውረድ የሚያጠያይቅ አይደለም ብሏል ሲሉ ነው። እንግዲህ ይሄ ከዋሽንግተን ከአልአረቢል ጀዲድ የተሰኘው ጋዜጣ የጻፈው ነው ማለት ነው። እንግዲህ ከርዕሱ ጀምረ ውስጥ ያለውን ዘገባ ራሱ ስትመለከት ምን ፈልገው ነው በኢትዮጵያ ላይ የተከፈተው የሚዲያ ፕሮፓጋንዳ የሐሰት እንትን እና እነሱ በሚፈልጉት አይነት መንገድ እንዲሄድላቸው ሚዲያን ተጠቅመው ምን አይነት ስራ እየሰሩ መሆኑን የሚያሳይ ነው። ዞሮ ዞሮ ግን ከዚህ ከጀፍሪ ፌልትማን ጋር በተያያዘ አይ ቲንክ እንዲያው በርከት ያሉ ነገሮችን ማንሳት ያለብን ነው ይመስለኝ። ጀፍሪ ፌልትማን ያው ከዚህ ከዘገባው እንደተረዳ ነው የአፍሪካ የአሜሪካ ልዩ ልዑክ ናቸው። የአፍሪካ ቀንድ ወይም ደግሞ የምስራቅ አፍሪካ ልዩ ልዑክ ናቸው። ብዙዎች በጣም ያሟቸዋል፣ የሚታሙ ሰው ናቸው። በሄዱበት አካባቢ ሁሉ ሀገርን በማፍረስ ይታወቃሉ ነው የሚባለው። ከዚህ ጋር ብዙ መረጃዎችን መጥቀስ ይቻላል። የመን፣ አፍጋኒስታን እና ሌሎችንም መጥቀስ ይቻላል። እና ይሄ አንዱ ጉዳይ እንዳለ ሆኖ ከዚህ በፊትም ሶስት ጊዜ ኢትዮጵያ ውስጥ መጥተዋል። የኢትዮጵያ ህዳሴ ግድብን ምክንያት በማድረግ በአንድ በኩል፣ በሌላ በኩል ደግሞ በኢትዮ ሱዳን የድንበር ውዝግብ ወደ ጦርነት እንዳያመራ በሚል በዚህ ምክንያት ሁለት ሶስት ጊዜ መጥተዋል። ሲመጡም ደግሞ በሚገርም ሁኔታ ረጅም ጊዜ ነው የሚቆዩት። 9 ቀን 7 ቀን ምናምን ነው እየቆዩ የሚሄዱት። ለሽርሽር ነው የመጡ ወይስ ለምንድን ነው የመጡ የሚለው ራሱ በጣም ግራ እስኪያጋባህ ድረስ ማለት ነው። ሌላው ይሄ አሸባሪ ቡድን ይሄ አሁን ቲፒኤልኤፍ እየተመታ በመጣ ቁጥር ሲመታ አሜሪካ መምጣት ይጀምራሉ፣ ወይም ደግሞ የልዑካን ቡድን ይልካሉ። ይህንን በርካታ ጊዜ አይተነዋል። በነገራችን ላይ እነሱ ወደፊት እየሄድን ነው፣ ወደ አዲስ አበባ እየጠጋን ነው ምናምን ባሉ ጊዜ ዝም ይላሉ፣ ምንም የሚናገሩት ነገር የለም። ኢትዮጵያ ግን ከባ አሁን አንዳንድ እርምጃዎች መወሰድ ሲጀምሩ፣ አሁን መገለጽ የማያስፈልጋቸው ነገሮች መወሰድ ሲጀምሩ እንደገና ደግሞ ይመጡና የተኩስ አቁም ስምምነት መደረግ አለበት ያለምንም ቅድመ ሁኔታ ምናምን የሚሉ ነገሮች ይመጣሉ። ለአሸባሪ ቡድን ያላደረጉት ነገር የለም። በነገራችን ላይ በጣም ብዙ ነገር ተደርጎላቸዋል። በዚህ በእርዳታ ስም አልሚ ምግብ እንዲሄዶላቸዋል። ያ የአልሚ ምግብ ደግሞ ለስደተኞች ወይም ደግሞ ትግራይ ውስጥ ለታገዱ ወይም ለታገቱ ህዝቦች እንዲሆን የተደረገውን ነገር ለተዋጊዎች የትግራይ ተዋጊዎች ሲመገቡት ነው የተገኘ።
ስለዚህ አንዳጣይ ጉዳይ ላይ መገናኛ መሳሪያዎች ይላኩላቸዋል። ከዛም አልፎ በዚህ በሱዳንና በኢትዮጵያ ድንበር አካባቢ እዛ ኔትወርክ በቀላሉ እንዲያገኙ በሚል ኔትወርክ ተተክሎላቸው ነበር። ያን ኔትወርክ በርግጥነት ያው ኢትዮጵያ አየር ኃይል ድባቅ መጥቷል ደምስሶታል። የጦር መሳሪያ ማቀበል ስራ ይሰራሉ። አሁን ደግሞ እንግዲህ እየሰማን ያለው ነው ግምዶ ሳተላይትም ራሱ ከዛው ከበርዳታ ስም ወደ አሜሪካ እንደመጣላቸው የሚያሳዩ ነገሮች አሉ። እንግዲህ ማቀቦች ያው በኢትዮጵያ ላይ እየተደረጉ ያሉ ማቀቦች አሉ። አሜሪካ በጣም በርካታ ጫናዎችን እያደረገችብን ነው። በባለ ስልጣኖቻችን ላይ የጉዞ ማቀብ ተጥሏል። የርዳታ ገንዘብ በየአመቱ ከአሜሪካ ሲደርስ የነበረው እንዲቆም ተደርጓል። ያጓን ራሱ ኢትዮጵያ ዛ ላይ እንዳትሳተፍ የተደረገበት ሁኔታ አለ። ሌላው አሁን ትናንት ራሱ ያየነው ጉዳይ ደግሞ በጣም የሚያም ነው። ፌስቡክ እንግዲህ የጠቅላይ ሚኒስትር ዶክተር አብይን መልእክት የኢትዮጵያ ህዝብን ለሀገሩ ለብሔራዊ ጥቅሙ ለብሔራዊ አንድነት ደህንነቱ እንዲነሳ ጥሪ ያቀረቡበትን መልእክት ፌስቡክ ትናንት አንስቶታል። በከዚህ ጋር በተያያዘ የኢትዮጵያ መንግስትም ቁጣውን ወይም ተቃውሞን የገለጸበት ሁኔታ አለ። ግን ይሄ አሰራር ወጥ ቢሆን ለምሳሌ አሁን እነጌታቸው ረዳ ደብረጽዮን እና ሌሎች የትግራይ ልጆች እዚህ ከዚህ አሸባሪው ቡድን ይደግፉት እነሱ የሚጽፉትን መልእክት ስትመለከት ግን ከዚህ የባሰ መልእክት ይጽፋሉ። የነሱ መልእክት አይነሳም። ያንድ ጠቅላይ ሚኒስትር የመሪ ንግግር ግን ወይም ደግሞ ጽሑፍ ግን እንዲነሳ ይደረጋል። ስለዚህ ከዚህ ምንድነው የምትረዳው ነው? የኢትዮጵያ ህዝብ ሁሉም አንደርስታንድ እንዲያደርገው ቆም ብለን እንድናስብበት ያስፈልጋል። ይሄ ምን ማለት እንደሆነ መቼም ማስረዳት ያለብን አይመስለኝም። አሁን እዚህ ሚዲያ ላይ እንግዲህ መናገር ማንፈልጋቸው በርካታ ድሎች አሁን እየመጡ ነው። በአፋር ግንባር በአፋር በአማራ በኩል እንደዚሁ ደሴ ላይ እየተደረጉ ያሉ ኮምቦልቻ ላይ እና ከዚህ ደግሞ ከዋግምራ አካባቢ እና በጣም በርካታ ድሎች አሁን እየመጡ ነው። የአሸባሪው ቡድን በእርግጠኝነት ወደ መጣበት መመለስ እንኳን የማይችልበት ሁኔታ ላይ ሊመጣ ይችላል። ያንን ባነበቡ ጊዜ ያ ስሜት በተሰማቸው ቁጥር ምዕራባውያን በአሜሪካ መሪነት ጦርነቱን አቆሙት ይላሉ። አሁን እንደ አይነት ጥቃት አቆሙ ይላሉ። ስለዚህ ይሄ ነው በደንብ አንደርስታንድ ብናረገው። አሁን ሌላው አሁን የጀፍሪ ፌልትማ መምጣት እነጌታቸው ረዳንና ደብረጽዮንን ከሀገር ለማስወጣት ነው የሚሉ አንዳንድ መረጃዎችም አይቻሉ ትናንትና። አሁን የህወሓት መሪዎች የአሸባሪ መሪዎች ነገሩ ሁሉ እንደነሱ እንደፈለጉት የሆነ ስላልሆነ ከሀገር መውጣት እንዲችሉ ለማመቻቸት የመጡ ሰው ናቸው የሚባል አንዳንድ መረጃም ይወጣ ነው በአሁኑ ሰዓት። ስለዚህ የኢትዮጵያ መንግስት ይሄንን በደንብ አድርጎ እነዚህ ሰዎች ከህግ ማምለጥ መቻል የለባቸውም፣ በቁጥጥር ስር የሚውሉበት ሁኔታ ነው መመቻቸት ያለበትና ይሄም እንደቀላል የሚታየ ነገር አይደለም። ሌላው የሚገርመው በጣም የሚገርማችሁ ነገር እንግዲህ ኦነግ ሸኔና ህወሓት ያው በቅርቡ ስምምነት አድርገው በአንድ ላይ ግንባር ፈጥረው ኢትዮጵያ ለማተራመስ እየሰሩ ያለበት ሁኔታ ነው ያለው። ግን በሚገርም ሁኔታ ትናንት ወደ ከሚሴ መጣ መረጃ እንደሚያሳየው ከሆነ የኦነግ ሸኔ ታጣቂዎችና የህወሓት ታጣቂዎች ትናንትና በውጊያ ላይ ነበሩ። ተጋጭተዋል፣ እየተጣሉ ነው፣ እርስ በርስ እየተጣሉ ነው። ይሄ ምንድን ነው የተጣሉበት ምክንያት ካልክ ኦነግ ሸኔ ከሚሴን የራሱ ክልል አድርጎ ወይም ደግሞ የኦሮሞ ህዝብ ያለበት ስለሆነ እንዴት ዘረፋ ትጀምራላችሁ? አሁን ዘረፋ ማድረግ ጀምረዋል። ህወሓት አንዘርፍም፣ ምንም አናደርግም፣ ግን ከሚሴን እንቆጣጠር በሚል ያለምንም ውጊያ ነበረ ከሚሴን እንዲቆጣጠሩ የተደረገው። እዛ ከገቡ በኋላ ግን በተሳቢ መኪና የትልልቅ የነጋዴ የሚባሉትን ሰዎች ንብረት ማጓጓዝ ሲጀምሩ የከሚሴ ህዝብ ወጥቶ ለምን ሲል ጥይት መተኮስ ሲጀምሩ አይ እዚህ ላይ ታቆማላችሁ የእኛን ህዝብ ማትገሉም በሚል እርስ በርሳቸው እንዲህ አይነት ውጊያ ውስጥ እንደገቡ የሚያሳዩ መረጃዎች አሉ። ያው እንግዲህ ሌባ እንደምታውቀው ሲሰርቅ አይጣላም፣ ያው ሲካፈል ነው የሚጣላ። ስለዚህ ይሄ የትም እንደማያደርስና ለኢትዮጵያ ህዝብ ትልቅ መልእክት ያስተላለፈ ይመስለኛል። ይሄን በደንብ አድርገን ነው ሌላው ምንድነው ትግራዮች የአሸባሪዎች መግለጫ ሲሰጡ ኦነግን ምንድነው ኮሚሽን ተቆጣጠሩ ሲሉ ጀግናው ሰራዊታችን ተቆጣጠረ ብለው ነው መግለጫ የሰጡት እንጂ ኦነግ ጭምር አለበት ብለው አልተናገሩም። እና ማስተካከያ ተደርጓል እንደገና በአዲስ መልክ ይቅርታ እንጠይቃለን፣ ከሚሴን የተቆጣጠር ነው እኛ ብቻ ሳንሆን ኦነግ ሽኔም በአንድ ላይ ሆኖ ነው በሚል አሁን በድልም መጣላት ጀምረዋል። እኔ ድል ነው ያመጣሁት፣ አንተን ድል ያመጣኸው፣ የኔን አካባቢ አትዘርፋለህ አትዘርፍም በሚልም
አሁን በከፍተኛው ዝግጅት ላይ ግን አላማቸው እነሱ የተነሱበት አላማም ኢትዮጵያን ለማፍረስ ኢትዮጵያን ለመበተን ኢትዮጵያን ቁስሏን ከፍ ለማድረግ ነው እንጂኮ ወደ ኋላም ተመልሰን አንዳንድ መረጃዎችን ብንመለከትኮ ምንም አንድ የሚያረጋቸው ምንም አይነት አንድ የሚያረጋቸው የሐሳብም የምንም የፖለቲካም ሪዮታለም ምንም ግንኙነት የላቸው ግን ዋናው ስትራቴጂያቸው ዋናው አላማቸው ምንድነው ኢትዮጵያን ማፍረስ ነው ግን በሄዱም የተማይዱም ኢትዮጵያ ህዝብ ደግሞ ሁሌ መረዳት መገንዘብም ያለበት ነገር ምንድነው እንግዲህ መንግስት እንደምታውቀው መርከዝ በፊት የተክሱ አቅም አድርጓል መህሮች እንዲሰበሰቡ ህዝቡም ቆም ብሎ እንዲያስብ አድርጎ ነበር ያ በሚሆንበት ሰዓት የውጪ ሚዲያዎች ምንም አይነት ትንፍሽ ያሉት ነገር ስለዚህ ስለ ተክሱ አቅሙ ያሉት አንድም ነገር አልነበረም የሰብአዊ እርዳታ መንግስት እንዲገባ አስፈላጊውን ድጋፍም ያጠናከረ ሲያድርግ እንደነበርም ይታወቅ ነው በዚህም ጊዜ እንግዲህ ምንድነው ሾልኮ የተለያዩ ነገሮችን በማስገባት ኢትዮጵያን ለማውደም ነው የተለያዩ እንቅስቃሴዎችን ማድረግ የቻሉትና ሁሌም የኢትዮጵያ ህዝብ አንድ መረዳት ያለበት ነገር ከምን ጊዜውም በላይ ጦርነቱ ሰሜን ብቻ ያለ ጦርነት አይደለም ጦርነቱ ዛክባቢ ወይም አፋር ወይም አማራ ክልል ያለ ጦርነት አይደለም ጦርነቱ በሁሉም ኢትዮጵያ የመጣ ጦርነት ነው ስለዚህ ይሄን ጦርነት መመለስ የሚቻለው ይሄን ጦርነት መመከት የሚቻለው ሁሉም ኢትዮጵያዊ ከምን ጊዜውም በላይ አንድነቱን ማጠናከር ሲችል ነው ስለዚህ ለዚህ ደግሞ የተለያዩ ስለ አንድነት የተለያዩ ማሳያዎች አሉ ከሁሉም የክልል መንግስታት የሚወጡ መግለጫዎች አሉ የሚወጡ ድጋፎች አሉ ስለዚህ ሁሉም ባለበት ሀገሩን ከምን ጊዜውም በላይ መጠበቅ አለበት ዑመር ምክንያቱም ሀገር ስትኖር ነው ሁሉም ነገር የሚኖረው ሀገር በሌለበት ምንም የለም ሰላም በሌለበት ምንም የለም ሰላም በሌለበት ምንም ማድረግ አይችልም ቢኖርም ተራ ነገር ነው ስለዚህ ከምንም ሀገር ስለሚቀድም ሁላችንም በዚህ ጦርነት ላይ የምንችለው ነገር ሁሉ መደገፍ ማድረግ እንዳለብን ይስማኛል አዎ እንግዲህ ከዚህ ጋር ተያይዞ እንግዲህ የኢትዮጵያ መንግስት አሁን አስቸኳይ ጊዜ አዋጅ ታውጇል ምክንያቱም እንደነዚህ አይነት ትርምሶችን ባጭር ጊዜ ለመቆጣጠር እንዲቻል ተደርጓልና ይሄንንም ደግሞ ተቀማጭነታቸው አዲስ አበባ ያደረጉ ዲፕሎማቲክ ማህበረሰብ አባላት ባስቸኳይ ጊዜ አዋጅ ዙሪያ ገለጻ ተደርጓልና የውጭ ጉዳይ ሚኒስትር ይሄን በተመለከተ ያወጣው መግለጫ አለ ጥቅምት 25 የትናንት ነው እንግዲህ በወቅቱ በአገሪቱ ላይ አሁን የተደቀነውን የደህንነት ስጋት ለማስቀረት ከመደበኛ ህግ የተሻለ ስልጣን ለመንግስት እንዲሰጠው በማስፈለጉ አደጋውን ለመቀልበስ ዜጎች ከመንግስት ጋር ለመተባበር እንዲችሉ የበለጠ ሁኔታና ለመፍጠርና የህሉን አደጋ የደቀነውን ሽብርተኛ ህወሓት ቡድንና የሽብር ግብረ አበሮቹ ለእኩይ አላማቸው መሳካት አመች ሁኔታ ለመከልከል አላማ ያለው አዋጅ መሆኑን ለዲፕሎማቲክ ማህበረሰቡ አስረድተዋል ነው የሚለው ይሄ በጣም ጠቃሚ ነገር ነው አዋጁ ለአስፈጻሚ አካላት የሚሰጣቸውን ስልጣኖች የተከለከሉ ድርጊቶችና አዋጆች ጸንቶ የሚቆይበት ጊዜን በተመለከተ ዝርዝር ጉዳዮች ማብራሪያ ሰጥቷል ነው የሚለው ጥሩ ነገር ነው አዋጅ በመላ ሀገሪቱ ተግባራዊ እንደሚሆን ተክሰው በሂደቱ ሁኔታ የግምገማ በማድረግ በማጥበብ በተወሰኑ አካባቢዎች ላይ በስራ ላይ ሊውል የሚችል ስለመሆኑ ማስረድተዋቸዋል ነው የሚለው በተያያዘም በአሁኑ ጊዜ የሰዓት እላፊ ገደብ እንዳልተጣለም ለተሳታፊዎቹ ተገልጾላቸዋል አዋጁ ዲፕሎማቲክ ማህበረሰቡም የዕለቱ ከዕለት እንቅስቃሴ ላይ ምንም አይነት አሉታዊ ተጽዕኖ እንደሌለው ተገልጿል ነው የሚለው በተቀባይ ሀገር ስምምነትና በቪየና ኮንቬንሽን መሰረት የዲፕሎማቲክ መብቶች ከዚህ አዋጅ ጋር ተያይዞ እንደማይጣሱና የሚከበሩ መሆናቸውንም ለተሳታፊዎች ማብራሪያ ሰጥተዋቸዋል መንግስት ጉዳዩን በሰላም ለመፍታት መንግስት በተለያዩ ጊዜ ያለውን ጽኑ ፍላጎት የተናጠለ የተኩስ በማሰላለፍ ጭምር በተግባር ያሳየ ቢሆንም በህዋት ቡድን ግን ከሰላም ይልቅ የጦርነት አማራጭ መምረጡን አስታውሰው የዲፕሎማቲክ ማህበረሰቡ አባላትም ይህንን በመገንዘብ በቡድኑ ላይ ተገቢውን ጫና እንዲያደርጉ ተጠይቋል ነው የሚለው ከተሳፊያቶቹም የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል ነው የሚለው እና ይሄ ምንድነው አስፈላጊነቱ አሁን በሚዲያ ላይ በተለይ የውጭ ሚዲያዎች እነ ቢቢሲ እነ ሲኤንኤን አዲስ አበባ ተከባለች እንዲብላለች ምናምን የሚሉትን ነገሮች እዚህ ላይ ማስተካከያና ተጨባጭ የሆነ መረጃ ለዲፕሎማቶች ተሰጥቷል በዚህ አጋጣሚ እንደውም ከአንዳንድ ከዲፕሎማት ምንጮች እየተባሉ ደግሞ የሚዘገሙ ነገሮች አሉና ያንንም ለመገደብ ይጠቅማል ምክንያቱም አንዳንድ ጊዜ ማነታቸው ሳይጠቀሱ ከዲፕሎማቲክ ምንጮች በተገኘ መረጃ መሰረት አዲስ አበባ ተከባለች እንዲሁናለች የሚሉ ነገሮች አሉ ያንን እንትን ለማለት ቢያንስ ለመቀነስ ይረዳል እንደ አይነት ነገር መኖሩ በጣም ጥሩ ነገር ነው ለማለት ያህል ነው መልካም አድማጮቻችን በመከታተል ላይ የምትገኙት ከአዋሽ 90.7 FM ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሰሳችን ነው
ወደ መጨረሻው ጉዳያችን አልፋለን። ካለን ሰዓትም አቋያ የኢትዮጵያ ንግድ ሁኔታ ያረ መገናኛ ብዙ እንዴት እየዘገቡት ይገኛሉ የሚለውን እስኪ አልፋለፍ ብለን እንመለከታለን። በጣም ጥሩ። እንግዲህ ይሄ ያው ብዙም ትንታሬ የምንሰጥበት ሳይሆን በአጠቃላይ የአረብ መገናኛ ብዙሃን በአጠቃላይ ደግሞ የዓለም መገናኛ ብዙሃን አሁን ኢትዮጵያ ያለችበት ሁኔታ በምን አይነት ሁኔታ ነው እየዘገቡ ያሉት የሚለውን ማሳየት አስፈልጋ የሆነው ስላገኘሁት በሪፖርት መንገድ ነው እንግዲህ ያዘጋጀሁት። የኢትዮጵያ ንግድ ሁኔታ የአረብ መገናኛ ብዙሃን እንዴት እየዘገቡት ነው የሚለው ከተለያዩ ዜና ምንጮች ያየሁትን ነው እንግዲህ ያመጣሁት። እንደ ዘንድሮ ኢትዮጵያ በታሪኳ ተፈትናም ሆነ ተከባ አታውቅም። በርግጥ በሶማሊያ ወረራ ወቅት የኢትዮጵያ ጦር በሶማሊያ የሶማሊያ ጦር ለመፋለምና ወራሪው ለማባረር ወደ ምስራቅ ሲዘምት በሰሜንም በኩል ኢትዮጵያን የሚያጣድፉ ኃይሎች ነበሩ። ኢትዮጵያ ለማንም ያልተንበረከከች በአለም ቅኝ ያልተገዛች ለፈረንጅና በአጠቃላይ ለነጭ ያላጎበደደች ትልቅ ታሪካዊ ስመገናና ሀገር ናት። ኢትዮጵያ የነጻነት ፋናወጊ የፓን አፍሪካኒዝም መስራችና የነጭና አንገት ያስደፋች ጥቁር ማለት ለነጻነቱ ከተነሳ ልበደንዳና ቆራጥና ክንደብርቱ ወዳጁን አክባሪ ጣላቱን ሰባሪ መሆኑን በተግባር ያሳየች የጀግኖች እናት መሆኗን ዓለም መስክር ነው። ነጮች ኢትዮጵያን በብዙ ምክንያት አይወዷትም። ወዲህ አፍሪካውያን የራሳቸውን ችግር በራሳቸው የመፍታት አቅም አላቸው በማለት ዳግም የፓን አፍሪካኒዝም ስሜት እየቀሰቀሰች ሲሆን በዚህ አቋማ አፍሪካውያን የራሳቸውን ሀብት ያለምንም ብድርና እርዳታ መጠቀም እንደሚችሉ በህዳሴው ግድብ እያሳየቻቸው ነው። ወዲያ ደግሞ ባዷ ድል የነጮችን ክንድ ሰባብራ የጣለች በመሆኗ ታሪክ የማይረሳው ዘላለማዊ ውርደትንና ሽንፈትን አከናንባቸዋለች። ስለሆነም አይወዷትም። ታዲያ በዚህ ቂም የቋጠሩብን ነጮች 27 ዓመት ሙሉ በተለያዩ መስኮች የጥቅም ተካፋይ ሆነው ሀገራችንን ሲመዘብሩ የነበሩት ነጮች ይህ ስርዓት በመገርሰሱ ደስተኞች አልነበሩም። ስለሆነም ዳግም አመጣው ይህን ስርዓት በጫንቃችን ለመጫን የሞት ሽረት ትግላቸውን አጧጥፈውታል። በስም እርዳታና በስም ዓለም አቀፍ ድርጅቶች በኢትዮጵያ ላይ መጠነ ሰፊ ጫናዎች እየተደረጉብን ነው። የምዕራባውያን ሚዲያዎች፣ ምሁራን፣ አክቲቪስቶች፣ ድርጅቶችና ጉጅሎቻቸው ተስፋ ሳይቆርጡ አሁንም እየተዋጉን ነው። የአረብ መገናኛ ብዙሃን በተለይ የግብጽና የሱዳን ሚዲያዎች ደግሞ አንድም በቀጥታ ኢትዮጵያን ስም በማጠልሸትና ኢትዮጵያን ለማፍረስ ሲወልም ቢሆን እንወርዳለን ብለው ለተነሱት ጸረ ኢትዮጵያ ኃይሎች ሁለንተናዊ እርዳታ በማቅረብ ሁለትም ለምዕራባውያን ሚዲያዎች ግብአቶችን በማቅረብና የነሱንም አፍራሽ አጀንዳ በማራገብ ኢትዮጵያን እየወጉ ነው። ኢትዮጵያ የህግ ማስከበርና የህሉና ዘመቻ ከጀመረች ወዲህ የግብጽና የሱዳን ጋዜጦች አንድም ቀን ስለ ኢትዮጵያ መልካም ነገር ጽፈው አይተንም ሰምተንም አናውቅም። ተኝተው የሚያልሙት የኢትዮጵያን መፍረስ ሲሆን ከእንቅልፋቸውም ተነስተው የሚመኙት ይህንኑ ነው። ኢትዮጵያ ልትፈርስ ነው። ኢትዮጵያ በዘር ጦርነት እየተመታች ነው። ትግራይ የምትባል ሀገር ልትመሰረት ነው። ኢትዮጵያ ሰብአዊ ጥሰት እየተካሄደ ነው። ኢትዮጵያ በረሃብ ልታልቅ ነው። ኢትዮጵያ የዓለም አቀፉን ህግ የማታከብር ሀገር ናት። ኢትዮጵያ አሜሪካን ንቃለች። ኢትዮጵያን ቢተኝነትን አልገዛም ባይነትን ለሌሎች ሀገርም ያስተማረች ነው። ወደ ኢትዮጵያ ጉዞ አታድርጉ፣ አማጽያን አዲስ አበባን ከበዋታል እና መሰል የሐሰት ዜናዎችን ፕሮፓጋንዳዎችን በማሰራጨት ኢትዮጵያን በማዳከም ላይ ናቸው። ይህ ሁሉ ከንቱ ድካም ነው። ኢትዮጵያ ታሸንፋለች። እውነት ነው። ሁሌም ኢትዮጵያ ታሸንፋለች። ኢትዮጵያ እንድታሸንፍ ደግሞ እኛ ልጆቿ ከምን ጊዜውም በላይ ቀደምም ዑመርም እኔም ደጋግመን አንስተናል። በተለያዩ በማህበራዊ ሚዲያዎች ላይ የሚሰራጩ ሐሰተኛ መረጃዎች አሉ። እነሱን ነገሮች ባለመከተል እንዲሁም እንደዚህ አይነት መረጃዎችንም በተለይ ደግሞ በኢትዮጵያ ላይ ያሉኑ መረጃዎች ተጽፎ سنመለከተም ኡነታው ከስር በኮሜንት ቦታው በመጻፍ ኡነቱን ለዓለም ማህበረሰብ ማሳወቅ አለብን። አከባቢያችንን ከምን ጊዜውም በላይ ነክተን መጠበቅ አለብን። እንዲሁም ደግሞ የጸጥታ አካላትም ደግሞ የፌደራል ፖሊስ፣ አዲስ አበባ ፖሊስ፣ ሌሎችም የክልል ፖሊሶች ስልክ ቁጥሮቻቸውን ማህበረሰቡ አድራሻዎችን እንዲያገኝ እነዚህ ነገሮች በስፋት ለህዝቡ እንዲደርስ መደረግ መቻል አለበት። ምክንያቱም ጥቆማ ሐሳቦቹና ይኖራሉና እነዚህ ነገሮች ሰው ቶሎ እንዲሰጥ ይሄን ነገርም አድራሻዎቻቸውን በተለይ ስልክ ቁጥሮቻቸውን ክፍለ ከተማዎቻቸው ጨምሮ የክፍለ ከተማ ፖሊስ መምሪያዎችም ጨምረው እነዚህ ነገሮች ላይ በደንብ ቢሰሩ ማህበረሰቡ ሌላው ደግሞ እንግዲህ ህዝቡ አጥራጣሪ ነገሮችን ሲመለከት ፈጥኖ ለጸጥታ አካሉ ማሳወቅ አለበት። በመላው ሀገሪቱ ያለው ህብረተሰብ ማለት ነው። እንግዲህ አንድ መረጃ ነበር ያው የአዲስ አበባ ከተማ አስተዳደር እንደዚህ አጥራጣሪ ነገሮች ሲያጋጥሙ መረጃ የሚሰጥበት ነጻ የስልክ መስመር ይፋ አድርጓል። እኛም በሰዓተ ዜናችን ሲሄድ ነበር ይሄንን
ለማስተዋወስ ያክል 9977 ነው። 9977 ላይ እንደዚህ አጠራጣሪ ነገሮች ሲመለከት ህብረተሰቡ ጥቆማ ያድርግንላለን። ለተ አርብ ጥቅምት 26 ቀን 2014 ዓመተ ምህረት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሳችን እስካሁን የተከታተላችሁትን ይመስል ነበር። ፕሮግራሙን እየመራው ጥላሁን ታደሰ እንዲሁም ዋና አዘጋጁ ዑመር መኮንን በቴክኒኩ ሙነሽ ከኛ ጋር ቆይታ አድርጋለች። ቀናችሁ ያማረ እንዲሆን ተመኘን። በያላችሁበት ሰላማችሁ ብዝት ይበል።